ዓለም አቀፍ ወረርሽኝ የሆነውን የኮሮና ቫይረስ በሽታን ለመከላከል ይያንዳንዱ ዜጋ ከፍተኛ ጥንቃቄ ማድረግ በእጅጉ አስፈላጊ ነው። ህብረተሰቡ ለቫይረሱ በስፋት መሰራጨት ምክንያት የሆኑ መተላለፊያ መንገዶችን በማወቅ የመከላከል እርምጃውን ይተገብር ይገባል። የእጅ ንጽህናን በስራ ገበታቸውና በተለያዩ ትምህርት ቤቶች በመዘዋወር የሚያስጠብቁትና የሚያስተምሩት ወይዘሮ ቤዛ ገብረስላሴ በቅጽል ስማቸው እማማ ፊሽካ ስለ ወረርሽኙ የኮሮና ቫይረስም መልእክት ማስተላለፍ ጀምረዋል። አዎ እንግዲህ በቀይ ነው ማስተላልፈው። ማንኛውም ሲያስነጥሱም ሲያስሉም እንደዚህ ብለው ማስተላለፋቸው፣ ሌላ ሰው ጋር ሳይሆን ራቅ ብለው ማስተላለፋቸው። ይሄንን ነው ምለው። በሶፍት ደግሞ አይናቸውን በሶፍት ይዘው እንደሆነ ያን ሶፍት ደግሞ ወይ ማቃጠል፣ በቃ እዛም ተጣለ በሽታው ስለሚመጣ ማቃጠል አለባቸው። እባካችሁ የኢትዮጵያ ህዝብ ሆይ እባካችሁ ሰው አንንካ፣ አንጨባበጥ። መጨባበጥ ስንፈልግ ደግሞ እንደዚህ ብለን ሰላምታ መስጠት እንችላለን። ስለዚህ ራሳችንን እንጠብቅ። ከዓለም አንደኛ እንድንወጣ መጀመሪያ ነገር ከኮሮና ቫይረስ እንድንከላከል፣ ህፃናትንም መምህራን እንዲታጠቡ አድርጉልን። እንከላከል፣ እንበርታ ነው የምለው። የዜግነት ኃላፊነታቸውን ለመወጣት እማማ ፊሽካ ወደ ምግብ ቤታቸው ለሚመጡ ደንበኞቻቸው ቫይረሱን የመከላከያ ዘዴዎችንም እያስረዱ ይገኛል። ኩሩራ እንዳይዘን መጠንቀቅ፣ እጃችንን ሳንታጠብ መብላት፣ ሰው መጨበጥ የለም። እሺ፣ ሽት ኩሩራ ይድጁሜል ባብዚናበ ይድጁሜል አይመጸንዩ ኩሩራ እንጥፉ ኩሩራን ብየከኝ። አዎ የቫይረሱ ምልክት የታየበት ሰው በአፋጣኝ ወደ ሕክምና ተቋም ሊያመራ ይገባል። በተለይ ትንሽ ትኩሳት፣ ትንሽ ማስነጠስ፣ ምን ሌላው የሚከተል ሳይሆን እግዚአብሔር ይመስገን በየመንደራችን ጤና ቢሮ አለ። መንግስት ያቋቋመልን ጤና ቢሮ ስላለ እየሄድ መመርመር ምንም አይደለም። ከተመረመርን እኮ በሽታችን ይገኛል። ከሌለብንም እንደሌሎቹ እንወጣለን። ስለዚህ ገና ማተኮር ሲጀምር ወደ ጤና ቢሮ መሄድ ነው፣ አደራ ነው የምለው እኔ። ሁሉም ሰው እንጌጅ ማድረግ አለበት። ከማህበረሰብ እስከ አመራሩ የትኛውም ቦታ ላይ የሆነ የትኛውም ሳይድ ላይ ያለ አመራር ሊሆን ይችላል፣ ዝግጅት ማድረግን ይፈልጋል። ማህበረሰቡ ግን ከመደናገጥ ይሄ አላስፈላጊ የሆነ መረጃን በማየት እና በማንበብ ከመሸበር ይልቅ ተገቢውን ታማኝነት ያለውን ነገር የሚጠቅመውን ነገር የመከላከል ሁኔታው ላይ በጣም እንጌጅ ማድረግ አለብን። የማህበረሰብ ካልተሳተፈ የትኛው በሽታ ማንም ሊያቆም አይችልም። ቻይና ውስጥም ያየ ነው። መንግስትና ህዝብ በአንድ እጅ ተባብረው ነው ወደ መስመር ያመጡት እና ህብረተሰቡ በዚህ ሰዓት ጥንቃቄ ማድረግ አለበት። የተለየ ጉንፋን መሰል ነገር የሆነ ማህበረሰብ አካባቢ ከተከሰተም በ8335 ሪፖርት ማድረግን ይፈልጋል። በአብዛኛው የኢትዮጵያ ማህበረሰብ ባህል፣ ወግና ልማድ የሆኑ ለቫይረሱ መሰራጨት ግን አባባዥ የሆኑ እሴቶቻችንን ማቆሙ አስፈላጊ ነው። ማህበረሰብ የተሳሰረባቸው ልማዶች ስለሆኑ በቀላሉ አንድ በሽተኛ ተገኘ ሲባል የሚባዛበት መንገድ በጣም ያስፈራል እና ያንን ለመግታት ማንኛውም ሰው ተገቢውን የሕክምና ምክር፣ የንጽህና አጠባበቅ፣ የእጅ መታጠብ፣ የመተንፈሻ አካላትን ንጽህናን በምናስነጥስበት ወይም በምናስልበት በምናወራበት የምናደርጋቸው ነገሮች በሙሉ የቫይረሱ ስርጭት ላይ በተለይ ከቻይና በምናየው ተሞክሮ ትልቅ ተጽዕኖ እንዳለ መረጃዎች ያመላክታሉ። ልክ እንደ እማማ ፊሽካ እያንዳንዱ ዜጋ የኮሮና ቫይረስን ለመከላከል የራሱን ኃላፊነት ሊወጣ ይገባል። ኮሮና ስላለ መጨባበጥ አይቻልም። እንዳትጨባበጡ፣ መጨባበጥ ክልክል ነው። መጨባበጥ ክልክል ነው። ተጠንቀቁ። ሚዲያችሁ ደግሞ በየደቂቃው ስለ ኮሮና እንዲያስረዳ እጠይቃለሁኝ። ለእናንተ ደግሞ አረንጓዴ ነው።